የኢትዮጵያ ሱዳንና ግብጽ የውሃ ጉዳይ ሚኒስትሮች በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሶስትዮሽ ድርድር በበየነ መረብ ተካሂዷል። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያውያን ላይ የተፈጸመ ባለው ማንነት መሰረት ባደረገው ጥቃት ማዘናቸውን ገለጹ። በምዕራብ ቱርክና ሰሜን ግሪክ አዋሳኝ አካባቢ በደረሰው የመሬት መንቀጥቀጥ አደጋ የነፍስ አድን ስራው እንደቀጠለ ነው። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ፕራይም ሚዲያ ነው። ከፕራይም ሚዲያ የለቱን ዜና ፕራይም ይዘን ቀርበናል። በለቱን ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ እንደተለመደው የአየር ትንበያ፣ የቢዝነስ እና የስፖርት ዘገባዎችን አካተን ከእናንተ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በትናንትናው ዕለት በምዕራብ ወለጋ ዞን ጉሊሶ ወረዳ ጋዋ ቀናቲ ቀበሌ ኦነግ ሸኔ የተባለ ታጣቂ ቡድን በፈጸመው የሽብር ጥቃት የበርካታ ሰላማዊ ዜጎች ህይወት ማለፉን የኦሮሚያ ብሔራዊ ክልላዊ መንግስት አስታወቀ። በምዕራብ ወለጋ ሰላማዊ ዜጎች ጭካኔ በተሞላበት መንገድ በአንድ ስፍራ ህይወታቸውን እንዲያልፍ አድርጓል ባለው የኦነግ ሸኔ ቡድን ላይ እርምጃ እንደሚወስድም ነው የክልሉ መንግስት መግለጫ ያወጣው። በመግለጫው መንግስት የህዝቡን ፍላጎትና ጥያቄ በማገናዘብ የልማት ስራዎችን የሰላምና የስርዓተ ግንባታ ላይ እየሰራ ባለበት በአሁኑ ወቅት ከለውጡ በተቃራኒ የቆሙ ኃይሎች በህዝቡ ላይ አሰቃቂ ግድያ እያደረሱ መሆኑንም ገልጿል። የጥፋት ኃይሎቹ መንግስት የፖለቲካና የዴሞክራሲ ምህዳሩን ለማስፋት እየሰራ ባለበት ወቅት በተቃራኒው በመቆም ጭካኔ የተሞላበት ተግባር በህዝቡ ላይ እየፈጸሙ ነው ሲልም መግለጫው አክሏል። በጫካ ውስጥ መሽጎ ከቦታ ቦታ የሚዘዋወረው ኦነግ ሸኔ ሰዎችን ጠልፎ በመውሰድ ጉዳት ሲያደርስ መቆየቱንም ያወሳው መግለጫው በተለያዩ ጊዜያት የጸጥታና የአስተዳደር አካላት በተመሳሳይ መንገድ ጫካ ውስጥ አሰቃቂ ሁኔታ ህይወታቸው እንዲያልፍ ሲደረግ ቆይቷልም ነው ያለው። ኦነግ ሸኔ እስካሁን በፈጸማቸው የሽብር ተግባራት በርካታ ቤተሰቦች ተበትነዋል፣ ህፃናትን ያለ አባትና እናት አስቀርቷል ያለው መግለጫው የህዝቡና የግለሰቦች ሀብትም እንዲጠፋ ማድረጉን አውስቷል። የኦሮሚያ ክልል መንግስት ከህዝቡ እንዲሁም የጸጥታና አስተዳደር አካላት ጋር በመሆን እነዚህን ሽፍታዎች የገቡበት ቦታ በመግባት አስፈላጊውን እርምጃ እንደሚወስድም ገልጿል። በተፈጸመው ጥቃት ለተሰዉ ወገኖች የተሰማውን ሀዘን የገለጸው የክልሉ መንግስት ለቤተሰቦቻቸው መጽናናትም ተመኝቷል። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያውያን ላይ የተፈጸመ ባለው ማንነት መሰረት ባደረገው ጥቃት ማዘናቸውን ገለጹ። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ላይ የተፈጸመ ባለው ማንነት መሰረት ባደረገው ጥቃት ማዘናቸውን ገልጸዋል። የኢትዮጵያ ጠላቶች ወይ እኛ እንገዛለን ወይ ሀገር አትኖርም ብለው ተነስተዋል ያሉት ጠቅላይ ሚኒስትሩ ለዚህም የጥፋት አቅማቸውን ሁሉ እየተጠቀሙ ነው፣ አንደኛው ኢላማቸው የህዝባችንን ቅስም መስበር ነውም ብለዋል። ለዚህ እየተጠቀሙበት ያለው ስልት ግራ ቀኝ የማያውቁት ሰዎችን እየሰበሰቡ በማሰልጠንና በማስታጠቅ በየአካባቢው ማንነትን መሰረት ያደረገ አረመኔያዊ ጥቃት ማድረስ እንደሆነም ነው የገለጹት ጠቅላይ ሚኒስትር አብይ አህመድ። መንግስት በተለያዩ አካባቢዎች ሊፈጠሩ ይችላሉ ያላቸውን ጥፋቶች በቅድሚያ መረጃ ሰብስቦ እርምጃ በመውሰድ ሲያከሽፍ መቆየቱን አስታውሰው፣ ነገር ግን ያለፈው ስርዓት ያወረሰንን ቀዳዳዎች ሁሉ በጥቂት ጊዜ ውስጥ ደፍኖ መጨረስ እንዳልተቻለም ጠቁመዋል። ህዝቡ፣ የፖለቲካ ፓርቲዎች፣ የጸጥታ አካላት፣ ምሁራንና ሌሎችም መንግስት ችግሩን ከምንጩ ለማድረቅ የሚወስደውን እርምጃ በመደገፍ የሚጠበቅባቸውንም እንዲያደርጉ ጥሪ አቅርበዋል። የኢትዮጵያ ሱዳን ግብጽ የውሃ ጉዳይ ሚኒስትሮች በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሶስትዮሽ ድርድር በበየነ መረብ ተካሂዷል። በድርድሩም ታዛቢዎችና የአፍሪካ ህብረት የመደባቸው ባለሙያዎች መገኘታቸውን የውሃ መስኖ ኢነርጂ ሚኒስቴር አስታውቋል። በቀጣይ የአፍሪካ ህብረት የሰየማቸው ባለሙያዎች ተጨማሪ ሚና ዙሪያ ውይይት በማድረግ ለውሃ ጉዳይ ሚኒስትሮች ሪፖርት እንደሚያቀርቡ መግባባት ላይ መድረሱን ሚኒስቴሩ ያወጣው መግለጫ ያመላክታል። ባለሙያዎቹ ጥቅምት 23 2013 ዓ.ም ተወያይተው የደረሱበትን ሪፖርት ጥቅምት 24 2013 ዓ.ም ለሚካሄደው የውሃ ሚኒስትሮች ድርድር ያቀርባሉም ተብሏል። ኢዜአ ነው የዘገበው። በምዕራብ ጉጂ ዞን ሶሮ በርጉዳ ወረዳ ሲጓጓዝ የነበረ 18 ኩንታል ካናቢስ የተባለ አደንዛዥ እጽ በቁጥጥር ስር መዋሉን ፖሊስ አስታወቀ። አደንዛዥ እጹ በቁጥጥር ስር የዋለው ፖሊስ ከህዝቡ በደረሰው ጥቆማ ነውም ተብሏል። አደንዛዥ እጹ የሰሌዳ ቁጥር ኮድ 3-00082 አዲስ አበባ ኤፍኤስአር የጭነት ተሽከርካሪ ከሻሸመኔ ወደ ሞያሌ አካባቢ ሲጓዝ እንደነበረም ተመላክቷል። ከ6 ሚሊዮን ብር በላይ ግምት ያለው እጹ በጭነት ተሽከርካሪው ላይ በ15 ኩንታል ፉርሽካ ተሸፍኖ እንደተገኘ የዞኑ ፖሊስ መምሪያ አስታውቋል። አሽከርካሪውና ረዳቱ ለጊዜው ከአካባቢው የተሰወሩ ሲሆን
ፖሊስ ክትትል በማድረግ ላይ እንደሚገኝም ተገልጿል። ኢዚያ ነው የዘገባው ምንጭ። በአዲስ አበባ ከተማ ውስጥ ባለቤታቸው የማይታወቁ ቦታዎች ቤቶችና ህንጻዎች መገኘታቸው ተገለጸ። የአዲስ አበባ ከተማ አስተዳደር በከተማዋ ባለቤታቸው የማይታወቁ ቦታዎች ህንጻዎችና ቤቶች መገኘታቸውን አስተውቋል። አስተዳደሩ በከተማዋ ያሉ ህገወጥ ተግባራትን ለመከላከልና ወደ ህጋዊ መስመር ለማምጣት የተለያዩ ስራዎች እየሰራ መሆኑንም አመላክቷል። ከነዚህ ተግባራትም ውስጥ ህገወጥ የመሬት ወረራና ህገወጥ ግንባታ ሲሆን ይህንኑ በከተማዋ የሚታየውን ህገወጥ ድርጊት ለማጣራትና መረጃ ለማሰባሰብ በየደረጃው ግብረ ኃይል በማደራጀትና ህዝቡን በማሳተፍ ከአንድ ወር በላይ የማጣራት ስራ ሲሰራ መቆየቱንም ተመላክቷል። የአዲስ አበባ ከተማ አስተዳደር ከንቲባ ጽህፈት ቤት በግኝቶቹ ላይ ውሳኔ ወስኖ እርምጃ ከመውሰዱ በፊት የኔ ነው የሚልና ህጋዊ ማስረጃ አለኝ የሚል አካልም ሆነ ግለሰብ ከጥቅምት 23 2013 ዓ.ም ጀምሮ ለሶስት ተከታታይ ቀናት መረጃም ሆነ ማስረጃ በመያዝ ለዚህ ጉዳይ በየክፍለ ከተማው በተዋቀረ ግብረ ኃይል ጋር በመቅረብ እንዲያስረዳ ማሳሰቡን ከከተማ አስተዳደር ፕሬስ ሰክረታሪያት ጽህፈት ቤት ያገኘነው መረጃ ያመለክታል። ተመልካቾቻችን፣ ከፕራይም ሚዲያ ወደ እናንተ እየደረሰ ያለው የዕለቱ ዜና ፕራይም እንደቀጠለ ነው። አሁን ደግሞ የቢዝነስና የአየር ትንበያ ዘገባዎቻችን ተከታትለን እንመለስ።
ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በግብጽ ሴቶች የሚደርስባቸውን ጾታዊ ጥቃት ለመቃወም አደባባይ ወጡ። በሀገሪቷ በተደጋጋሚ በሴቶች ላይ ጾታዊ ትንኮሳም ሆነ ጥቃቶች ቢደርሱም የማህበራዊ ባህላዊ ተጽዕኖ ስላለባቸው በደላቸውን አይናገሩም ነበር ተብሏል። አሁን ግን የተደረገው ሰልፍ ሴቶች በደላቸውን እንዲናገሩ ያስችላቸዋልም ነው የተባለው። ይህ ደግሞ ሴቶች የደረሰባቸውን ጉዳት ከተናገሩ ፍትህ እንዲያገኙ ይረዳቸዋል መባሉንም ቢቢሲ በዘገባው አስፍሯል። በግብጽ ሴቶች የደረሰባቸውን ጾታዊ ትንኮሳ ከተናገሩ በሃይማኖት ባህልና ዘልማድ ይወገዛሉም ተብሏል። በምዕራብ ቱርክና ሰሜን ግሪክ አዋሳኝ አካባቢ በደረሰው የመሬት መንቀጥቀጥ አደጋ የነፍስ አድን ሥራው መቀጠሉ ተመላክቷል። በአደጋው ይህ ዘገባ እስከተጠናቀረበት ድረስ ከ76 ሰዎች በላይ ሕይወታቸውንም አጥተዋል። የመሬት መንቀጥቀጡ 7 ሬክተር ስኬል ያስመዘገበ ሲሆን በሰሜን ግሪክ ሳሞሳ ደሴት ብቻ 961 ሰዎች አካላቸው እንዲጎል ምክንያት ሆኗልም ተብሏል። 743 ሰዎች በሆስፒታል በሕክምና ሲረዱ ቆይተው ስላገገሙ ወደ ቤታቸውም ተመልሰዋል። 218 ሰዎች ግን እስካሁንም በሆስፒታል የሕክምና ክትትል እየተደረገላቸው ይገኛልም ነው የተባለው። እንደ አሜሪካው የጂኦሎጂካል ሰርቬይ መረጃ የመሬት መንቀጥቀጡ 21 ኪሎ ሜትር ጥልቀት ይኖረዋልም ተብሏል። ሲጂቲኤን ዘገባ ነው። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በኮቪድ-19 ከተያዘ ሰው ጋር ንክኪ እንደነበራቸው መታወቁን ተከትሎ ራሳቸውን ማግለላቸውን ተገለጸ። ዶክተር ቴድሮስ አድሃኖም በትዊተር ገጻቸው እንዳስታወቁት በቅርበት ያገኙት ሰው የኮሮና ቫይረስ እንደተገኘበት ስለተረጋገጠ ራሳቸውንም አግልለዋል። በአሁኑ ሰዓት ጤናቸው በጥሩ ሁኔታ ላይ እንደሚገኝና ምንም አይነት የቫይረስ ምልክት እንደሌለባቸውም አስታውቀዋል። ሆኖም ግን በዓለም ጤና ድርጅት ፕሮቶኮል መሰረት ለቀጣይ ቀናት ራሳቸውን አግልለው እንደሚቆዩ ያስታወቁት ዶክተር ቴድሮስ ስራቸውንም በቤታቸው ሆነው እንደሚሰሩ ነው ያስታወቁት። ተመልካቾቻችን ዜና ፕራይማችንን ከማጠናቀቃችን በፊት የስፖርት ዘገባዎችን ተከታትለን እንመለስ። የኢትዮጵያ ሱዳንና ግብጽ የውሃ ጉዳይ ሚኒስትሮች በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሶስትዮሽ ድርድር በበየነ መረብ ተካሂዷል። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያውያን ላይ የተፈጸመ ባለው ማንነትን መሰረት ባደረገው ጥቃት ማዘናቸውን ገለጹ። በምዕራብ ቱርክና ሰሜን ግሪክ አዋሳኝ አካባቢ በደረሰው የመሬት መንቀጥቀጥ አደጋ የነፍስ አድን ስራው እንደቀጠለ ነው። ውድ ተመልካቾቻችን ከፕራይም ሚዲያ ወደ እናንተ ሲደርስ የነበረው ዜና ፕራይም ይህን ይመስላል። እስካሁን አብሬያችሁ የቆየሁት ዘላለም መሉ ከመላይ ስቱዲዮ ባለሙያዎች ጋር አብሬ በመሆን ነው። ከቀሪ የፕራይም ሚዲያ ፕሮግራሞች ጋር መልካም ቆይታ። ጤና ይስጥልኝ።